የሥራ ህይወቴን ያሳለፍኩት ስኬታማ ሰዎችን በማጥናት ነው። በእነሱ ዙሪያ የተጻፉትን እያንዳንዱን መጽሐፍ አንብቤያለሁ። እነዚህም ስኬታማ ሰዎች ምን እንደሚያመሳስላቸውም ለማወቅ ሞክሬያለሁ። ከእንደዚህ አይነት ስኬታማ ሰዎች አንድ ልብ ያልኩት ባህሪ ቢኖር ሰዓታቸውን በጊዜ መጠቀማቸው ነው። አሸናፊዎችና በጣም ስኬታማ የሚባሉ ሰዎች ጊዜያቸውን በአግባቡ ይጠቀማሉ። አብዛኛው ሰው ግን ጊዜውን ሲያባክን ነው የምትመለከቱት። አሁን ሰዓታቸውን በአግባቡ ለመጠቀም ብዙ አይነት መንገዶች አሉ። ብዙ ጊዜ ግን ስኬታማ ሰዎች አብዝተው የሚጠቀሙት መንገድ አለ። ይህንን መንገድ በትክክል ከተጠቀማችሁ ህይወታችሁ ሙሉ ለሙሉ ይቀየራል ብል መዋሸት አይሆንም። ጊዜያችሁን በአግባቡ ትጠቀማላችሁ፣ ከምን ጊዜውም በተሻለ ውጤታማ ትሆናላችሁ፣ ገቢያችሁም ሲያድግ ትመለከታላችሁ፣ ስለ ህይወት ያላችሁ እይታ ሲቀየር ታያላችሁ፣ የተለየ የሚባልም እርካታ ታገኛላችሁ። አሁን እዚህ ጋር ግን አንድ ጥያቄ አለ። ጊዜያችሁን በትክክል ለመጠቀም ምን ያህል ትፈልጋላችሁ? ምን ያህልስ ነው አስፈላጊ ነው ብላችሁ የምታስቡት? ለህይወቴ በጣም ያስፈልገኛል ብላችሁ የምታስቡ ከሆነ እኔ በመንገዳችሁ ልረዳችሁ እችላለሁ። አለበለዚያ ግን አይሆንም። ከውስጣችሁ ስር የሰደደ ፍላጎት ሊኖር ይገባል። ህይወታችሁን እያስተካከላችሁ መምጣት ካለባችሁ ጊዜያችሁን እንዴት መጠቀም እንዳለባችሁም በደንብ ማወቅ አለባችሁ ማለት ነው። ስለዚህ ያንን ለማስተካከል በደንብ ልትጠሩ ይገባል። ቢያንስ ዝግጁ መሆን አለባችሁ። አሁን እዚህ ጋር እየጠየቃችሁኝ ሊሆን ይችላል፣ ብራያን ግን ለምን? ምክንያቱም ታይም ማኔጅመንት ወይም ደግሞ ጊዜን በአግባቡ መጠቀም በራሱ ሰልፍ ዲስፕሊን ስለሆነ ነው። እንደምናውቀው ደግሞ ሰልፍ ዲስፕሊን የስኬት የመጀመሪያው ቁልፍ ነው ማለት ነው። ስለዚህ ስለ ታይም ማኔጅመንት ካወራ ነገር መጀመሪያ ከየትን ጀምር እንላለን። የመጀመሪያው አናሊሲስ ነው። አንድን ስራ ወይም ደግሞ አንድ ማድረግ ያለባችሁ ነገር ከማድረጋችሁ በፊት በወረቀት ላይ ካሰፈራችሁ ውጤታማነታችሁን በ25% ይጨምራል ይባላል። ስለዚህ ይህንን ዝርዝር እንዴት ነው መጽፉት? አብዛኛው ጊዜ ሊስት ስታወጡ ወይም ደግሞ ማድረግ ያለባችሁን ነገር መዘርዘር ስትጀምሩ ሁልጊዜ በሳምንቱ መጨረሻ እሁድ ላይ አድርጉት። እሁድ ማታ ትጽፋላችሁ፣ የሰኞ ስራችሁን ታከናውናላችሁ። ሰኞ ማታም ገብታችሁ ለማክሰኞ ማድረግ ያለባችሁ ነገር ትጽፋላችሁ። አሁን ማታ ማታ እያልኩ ነው። ለምንድን ነው እንዲህ ያልኩት? አሁን ማታ ማታ ቁጭ ብላችሁ ነገ ማድረግ ያለባችሁን ነገር እየጻፋችሁ የምትተኙ ከሆነ ሰብኮንሽስ ማይንዳችሁ መጨረሻ የጻፋችሁትን ነገር ስለሚያስታውስ ስለ እሱ ነገር እያብሰለሰለ ይቆያል። እናንተ ተኝታችኋል፣ ሰብኮንሽስ ማይንዳችሁ ግን ለእናንተ እየሰራ ነው። ለእናንተ ይሆናል ያላቸውንም መፍትሄዎች ወደ አይምሯችሁ እየወረወረ ይመጣል ማለት ነው። ስለዚህ ጠዋት በምትነሱበት ሰዓት ያንን ስራችሁን የምታከናውኑበት ሌላ አዲስ ሀሳብ ይኖራቸዋል። ሀሳብ ከሌለ ደግሞ ኢንቱዊሽን ወይም ደግሞ ውስጣችሁ የሆነ ነገር ይነግራቸዋል። ያልፈታችሁ ጥያቄ ደግሞ ካለ ለዛ መልስ ልታገኙ ትችላላችሁ። ይሄ ሁሉ የሚከናወነው እናንተ በተኛችሁበት ሰዓት ነው። ለምን ካላችሁ ደግሞ እናንተ ነገ ይህንን ነገር አጠናቅቃለሁ ብላችሁ በወረቀት ላይ ስጽፉ ሰብኮንሽስ ማይንድ የጻፋችሁትን ነገር እንደ አሳይመንት ይወስደውና ያንን ነገር ለእናንተ ለማጠናቀቅ ይፈልጋል። ያንንም ነገር ሲያደርግ ደግሞ እንዴት ነው የሚያደርገው? ጠዋት እናንተ ስትነሱ በሀሳብና በኢንቱዌሽን መልክ ለእናንተ መልእክቱን በመላክ ነው። እነዛን ሀሳቦችና ከኢንቱዌሽናችሁ የሚመጡትን መልሶች ወስዳችሁ ማድረግ ባለባችሁ ነገር ላይ እነዛን መልሶች ተግባራዊ ካረጋችሁ ቀናችሁ ፕሮዳክቲቭ ወይም ደግሞ ውጤታማ እየሆነ ይሄዳል። ቱዱ ሊስት ወይም ደግሞ ዝርዝር የሚያስፈልጋችሁ ሁለተኛ ምክንያት ደግሞ ያለሱ መኖር ስለማትችሉ ነው። እንዴ ብራያን ምን ማለት ነው ካላችሁኝ፣ አብዛኛው ሰው የሚኖረው ያለ ቱዱ ሊስት ነው። ይህ ማለት ደግሞ ልክ መሪ እንደሌለው መኪና ማለት ነው። መኪናው መሄዱን አያቆምም፣ ቀናችሁም እንደዛው እያለፈ ይሄዳል። መንገዱ ላይ ብዙ ድንጋዮች ቢኖሩ እንኳን ያ መኪና በነዛ ድንጋዮች ላይ እየተንገጫገጨ ያልፋል። መንገድ መምረጥ የለም ማለት ነው። እናንተም ያለ ቱዱ ሊስት እየኖራችሁ ከሆነ ቀናችሁ ላይ የሚያጋጥማችሁ ነገር ምንም ልታውቁት አትችሉም፣ ምክንያቱም እናንተ ምንም ያቀዳችሁት ነገር የለም። ስለዚህ ቀናችሁ በወሰዳችሁ መንገድ ትሄዳላችሁ ማለት ነው። ቱዱ ሊስት ቢኖራችሁ ኖሮ ግን ለራሳችሁ ያስቀመጣችሁት አቅጣጫ ይኖራል። ከዛ አቅጣጫ ንቅንቅ ብላችሁ መውጣትን አትፈልጉም። ስለዚህ መሪ ያለው መኪና ትሆናላችሁ ማለት ነው። መንገዱ ላይ ድንጋዮች ቢኖሩ መንገድ እየመረጣችሁ መኪናችሁን እንደፈለጋችሁ እየነዳችሁ ትሄዳላችሁ። ቀናችሁንም ስትመሩ እንደዚህ አይነት መሰናክሎችን ሽል እያላችሁ ነው የምትኖሩት። ከዚህ ሁሉ በላይ ግን የቱዱ ሊስት ትልቁ ጥቅም ምንድን ነው ብላችሁ ከጠየቃችሁ፣ ማድረግ ያሉባችሁን አስፈላጊ ነገሮች ከጻፋችሁ በኋላና እነዛን ነገሮች ካሳካችሁ በኋላ መሰረዛችሁ አይቀርም። ያሳካችሁትን ነገር እየሰረዛችሁ ስትመጡ ደግሞ ምን አይነት ስሜት ይመጣል ካላችሁ፣ ዘ ፊሊንግ ኦፍ አኮምፕሊሽመንት። እያሳካችሁ የመጣችሁትን ነገር ታዩና በራሳችሁ እየኮራችሁ ትሄዳላችሁ ማለት ነው። የሰው ልጅ ደግሞ በህይወት ዘመኑ ስኬታማ መሆን ከፈለገ ሁለት ነገሮችን በደንብ ማድረግ አለበት ይባላል። አንደኛው ስራውን በደንብ አድርጎ መስራት ነው። ሁለተኛው ደግሞ በሰራው ስራ መኩራት ነው። ስለዚህ እናንተ ያቀዳችሁት ነገር ላይ በጣም ስኬታማ ሆናችሁ ያንን ነገር በተገቢ ሁኔታ ካከናወናችሁ በኋላ የሚመጣው ስሜት ቀጣይ ስራዎችን በትክክል እንድትሰሩ የሚያነሳሳ ስሜት ስለሆነ ማድረግ ያለባችሁን ነገር እንዳለ
በወረቀት ላይ ማስፈራችሁን በፍጹም እንዳትረሱ። ሰዓታችሁንም ከመቆጠብና ሰዓታችሁንም በአግባቡ ከመጠቀም በላይ በራስ መተማመናችሁን የምትጨምሩበት ትልቅ መሳሪያ ነው። ስኬታማ ህይወት በስኬታማ ቀናቶች የተሞላ ነው። ስለዚህ ስኬታማ ቀናዎችን ማግኘት የምትፈልጉ ከሆነ ደግሞ ታይም ማኔጅመንት ወይም ደግሞ ጊዜን በአግባቡ መጠቀም አንዱ ነው። ጊዜያችሁን በአግባቡ ለመጠቀም ደግሞ ምን ያስፈልጋል? ቱዱ ሊስት ወይም ደግሞ ማድረግ ያለባችሁ ነገር በወረቀት ላይ መዘርዘር። እሺ ወደ ቀጣዩ ስቴፕ እናልፋለን። ማድረግ ያለባችሁ ነገር በምን መልኩ ነው የምትዘረዝሩት? ABCDE የሚባል ሜቶድ አለ። ብዙ ሰዎች ህይወቴን የቀየረው ይህ ሜቶድ ነው ይላሉ። የእናንተን ውጤታማነት በከፍተኛ መጠን ሊጨምር ይችላል። ኤ ማለት በቀን ውስጥ መደረግ ያለበት ሳይደረግ ከታለፈ ደግሞ ቀናችሁን ሙሉ ለሙሉ የሚያበላሸው ነገር ነው። ይህ ማለት ምን ማለት ነው? ያንን ነገር ካላረጋችሁ ብዙ ጣጣ አብሮ ይመጣል ማለት ነው። በመስሪያ ቤቶቻችሁ ዛሬ ይህንን አከናውናችሁ ውጡ የተባላችሁበት ነገር ሊኖር ይችላል። ያንን ካላረጋችሁ አለቃችሁ ይቆጣል ወይም ደግሞ ከእናንተ ጋር ጥሩ ግንኙነት አይኖረውም። እንደዚህ አይነት ነገር ኤ በመባል ይመደባል። ማድረግ ያለባችሁ አጣዳፊ ነገር። እንደ ሁለተኛ ደግሞ ቢ አክቲቪቲ ይባላል። ይህ ማለት ብዙ ጣጣ የለውም ነገር ግን መደረግ አለበት። ምናልባት ሜሴጆቻችሁን ቼክ ማድረግ ነው። ምናልባትም ለደንበኞቻችሁ ኢሜይል መላክ ነው። እናንተ ላይ ብዙ ጣጣ የማያመጡ ነገሮች ግን ደግሞ መደረግ ያለባቸው ነገሮች ቢ አክቲቪቲዝ ይባላሉ። ከዛ ደግሞ እናልፋለን ወደ ሲ አክቲቪቲዝ። ሲ አክቲቪቲዝ ደግሞ ምን አይነት ነገር ነው? ጓደኞቻችሁን ማግኘት፣ ስልክ ለረጅም ሰዓት ማውራት፣ ወደ ስቶር ሄዶ ሴል ላይ ምን እንዳለ ማየት፣ ጋዜጦችን ማንበብ። በቃ እነዚህ አይነት አክቲቪቲዎች ሲ አክቲቪቲዝ ይባላሉ። ለማድረግ ደስ የሚሉን ነገሮች ናቸው፣ ምንም ጣጣም አያመጡብንም። ስለዚህ ህጉ ምንድን ነው? ኤ አክቲቪቲ ሳይሰራ ቢ አክቲቪቲን መስራት የለባችሁ። ቢ አክቲቪቲ ሳይሰራ ሲ አክቲቪቲን ማድረግ የለባችሁ። ይህንን ህግ እየተከተላችሁ ከሄዳችሁ ብዙ ጊዜ የምታከናወኑት ሲ አክቲቪቲ እንደሆነ ትገነዘባላችሁ። ህጉንም እየተከተላችሁ ስትሄዱ ደግሞ ሲ አክቲቪቲዎቻችሁ በሚያስገርም መልኩ ወደታች ዝቅ ይላሉ። የቀናችሁን ትንሽ ደቂቃ ብቻ ነው የሚፈጅባችሁ። ዋና ዋና ስራዎቻችሁን ለአክቲቪቲ ኤ እና ቢ ትተዋላችሁ ማለት ነው። ሲ አክቲቪቲ ብዙ ጊዜም አይዘወተርም። ለምን? ኤ እና ቢ እንዳላጠናቀቃችሁ ታውቃላችሁ። እናም ደግሞ ለህይወታችሁ ምንም አይነት ጠቃሚ ነገር አያመጣም፣ ከኤ እና ከቢ ጋር ሲነጻጸር ማለት ነው። እዚህ ምድር ላይ ግን ትልቁ ችግር ምንድን ነው ካላችሁ፣ አብዛኛው ሰው ይህንን ሜቶድ ገልብጦ ነው የሚጠቀመው። ሰው ከእንቅልፉ እንደተነሳ ማድረግ የሚጀምረው ሲ አክቲቪቲ ነው። ቀኑን ሙሉ በሲ አክቲቪቲ ይውልና ከዛ መጨረሻ ላይ አጣዳፊ ስራ ኤ አክቲቪቲ ይመጣል ማለት ነው። ዴድላይኑ ወይም ደግሞ ማስረከቢያ ቀኑ ልክ ሲቀርብ አስፈላጊ የሚባለውን ነገር በጥድፊያ ታደርጋላችሁ። እንደዛ ሲሆን ደግሞ ብዙ ጊዜ ውጤቱ ዝቅ ያለ ነው። ለምን? በጥድፊያ ስለምትሰሩት የምትሰሩት ነገር ኳሊቲው በጣም ዝቅ ይላል። ያንን አክቲቪቲ በጠዋት አይምሯችሁ ብትሰሩት ኖሮ ከፍተኛ ኳሊቲ ኖሮ ነበር። ነገር ግን አዘገያችሁት። አይምሯችሁ ቤታ ስቴት ላይ ያለ ብዙም ክሪኤቲቭ አይደላችሁም፣ ወይም ደግሞ የፈጠራ ችሎታችሁ ይሞታል። አይምሯችሁ ደግሞ ሁልጊዜ ማድረግ የሚፈልገው ለእናንተ ቀላል አስደሳችና ፈታ የሚያደርጋችሁን ነገር ብቻ ነው። ይህ ማለት ምን ማለት ነው? ኮንፈርት ዞናችሁ ውስጥ መቀመጥ ነው አይምሯችሁ የሚፈልገው ማለት ነው። ሲ አክቲቪቲ ኮንፈርት ዞን ይባላል። ከኮንፈርት ዞናችሁ ካልወጣችሁ ደግሞ በፍጹም ህይወታችሁ ልታስተካክሉ አትችሉም ይለናል ካናዲያን አሜሪካን ሞቲቬሽናል ስፒከር ብራይን ትሬሲ። ስለተከታተላችሁኝ አመሰግናለሁ። ቻው።